የተከበራችሁ የጦር መኮንኖች እንዲሁም መከላከያን በማደራጀት በመገንባት ታላቅ ገድል ፈጽማችሁ ዛሬ መካከላችን የምትገኙ ሌፍትናንት ጀነራል አባው ታደሰና ሌፍትናንት ጀነራል ዮሐንስ ገብረ መስቀል ከፍ ያለ ምስጋና ላቀርብላችሁ ፈልጋለሁ። ወታደር አገልግሎቱ በዘመናት መካከል የማይረሳ ስለሆነ በጥሮታ የሚገለሉ የጦር መኮንኖች በእንደዚህ አይነት ወታደራዊ በዓል ላይ ከኛ ጋር ተገኝተው ድምቀት መስጠት ለተቋሙም ለነሱም ክብር ስለሆነ እንደ ባህል መቀጠል አለበት። ከሁሉ በማስቀደም በመከላከያ አዛዥ ስታፍ ኮሌጅ የመኮንኖች ምረቃ በዓል ላይ ተገኝቼ የመጀመሪያውን ሰርተፊኬት ለመስጠት እድል በማግኘቴ እንደ ወታደር የተሰማኝ ልዩ ክብር ልገልጽላችሁ እወዳለሁ። በቆይታችሁ ሀገራዊ እሴቶችንና የጀግንነት ታሪኮችን ከዘመናዊ ወታደራዊ ጥበብ ከዘመናዊ ወታደራዊ ፍልስፍና ጋር አዋህዶ የመጠቀም ጥበብ ገብይታችሁ ተቋሙን በዚያው ልክ ለማደራጀትና ለመምራት የመጀመሪያውን ስንቅ ስለሰነቃችሁ ይህ የወታደራዊ ሳይንስ ጥበብ ከማያልቅ ኦሽን የሚቀዳ ትንሽ ውቀት እንጂ በቀጣይነት መትጋት፣ መልፋት፣ ማንበብ የሚጠይቅ ሴክተር በመሆኑ የመጀመሪያው ምርቃት ለሚቀጥለው ድልድይ ሆኖ የሚያሸጋግር ስለሆነ በድጋሚ እንኳን ደስ ያላችሁላችሁ ፈልጋለሁ። በአንድ በኩል ሀገራዊ ወታደራዊ እሴቶችና የጀግንነት ታሪኮችን ለማጥናት ምርምር ለማድረግ የሚተጋ፣ በሌላ በኩል ደግሞ ምርጥ ዘመን አመጣሽ ቴክኖሎጂን በአግባቡ የመጠቀም ብቃት የፈጠረ የማድረግ አቅሙ በሁሉም አውደውጊያ የተመሰከረለት ፕሮፌሽናል አርሚ መገንባት የመንግስታችን ቀዳሚ ፍላጎት ነው። ወታደራዊ አመራሩ ከሳይንስና እውቀት እንዲሁም ሳይንሳዊ ጥበብ ባሻገር የፖለቲካ አመራሩ ፍላጎትና የፖሊሲ አቅጣጫ በሚገባ የማወቅና የመተንተን አቅም ሊኖረው ይገባል። ወታደራዊ ጥበብ አንዱ ትኩረት የሚሻው ጉዳይ ወታደራዊ አቅምና ውጊያ የፖለቲካ ዓላማ ማስፈጸሚያ ቱል ነው። የፖለቲካ ዓላማ ማስፈጸሚያ የሆነውን ይህንን መሳሪያ የፖለቲካውን ፍላጎት እና አቅጣጫ በወጉ የሚረዳ የሚተነትንና ለማስፈጸም የሚታመን የጦር መኮንን ለኢትዮጵያ ያስፈልጋል። የጠላት ወታደሮችን እንዴት እንደሚገድል ሳይሆን የራሱን ሰራዊት ከጉዳት አትርፎ የጠላትን የማድረግ አቅም እንዴት እንደሚያከሽፍ አቅዶ ኦሬንት አድርጎ የሚተገብር መኮንን ከምን ጊዜውም በላይ ዛሬ ያስፈልገናል። እኛ ባለንበት ቀጠና የነበረን ጥንካሬ ብቻውን በቂ ባለመሆኑ በአምስቱም የጦር አውዶች ራሱን ያበቃና ጦርነት መክታት የሚያስችል ቁመና የፈጠረ ተቋም መገንባት እንፈልጋለን። በ21ኛው ክፍለ ዘመን ጠላት በአንደኛው የጦርነት አውድ ያጣውን ድል በሌላ አውድ ለማስቀጠል፣ ለማሸነፍ አሊያም ለማክሸፍ ይተጋል። የመከላከል አቅማችን በአንደኛው አውድ የታጠረ ከሆነ በዚያ ግንባር መከላከል ቢቻለንም ዋነኛው ተልኳችን ሉዓላዊነትን ማስከበር ነውና በሌላው አውድ ያንን ግብ ማሳካት የተሳነን እንደሆነ ተልኳችንን አላሳካንም ማለት ነው። በመሆኑም በአምስቱም የጦር ዶሜን የመክታት አቅም ለማጠናከር ወታደራዊ ሳይንስ ያጠኑ ጀነራል መኮንኖች፣ መስመራዊ መኮንኖች በእጅጉኑ የሚያስፈልጉበት ጊዜ አሁን ነው። ጠላት በምድር ኃይል ኢትዮጵያን መሞከር የማያዋጣ መሆኑን በተደጋጋሚ ሞክሮ በመሸነፍ ያቀዋል። ይሁን እንጂ መልካም ምድራዊ ብልጫችንን በማዛባት በተለያዩ አውዶች እድገታችንን አንድነታችንን የሚፈታተኑ ሙከራዎች
ከማድረግ ግን አይቆጠብም። ይህን ለመክታት በሁሉም ዶሜን ሀገሪቱን ለመከላከልና ዋነኛው ተልኳችን የሆነውን ሉዓላዊነት ለማስከበር ዝግጁ የሆነ ፕሮፌሽናል አርሚ የመገንባት ስራ ለነገ የማይተው መሆኑን በጥብቅ እናምናለን። በሚወሰደው ጦርነት ለማሸነፍ የሚያስችል ቁመና የሌላቸው የቅልበሳ ኃይሎች ዋነኛ ዓላማና ተልኮ ማሸነፍ ሳይሆን ማክሸፍ ስለሆነ ባልታሰበ አውድ ለማሸነፍ የተሰለፈን አርሚ ጉዞ እንዲገታና እንዲከሽፍ በማድረግ ከተልኮ እንዲስተጓጎል ያደርጋሉ። ይህ እንዳይሆን ነጻነትና ስርዓት አልበኝነት ባለመለየት መረን የወጣ ህግና ስርዓትን የማያከብር የመንጋ ፖለቲካ ኢትዮጵያ ውስጥ መቆም ይኖርበታል። ህጋዊ ስርዓት ያዳከመን በመንጋ የሚሰጥ ፍትህ ተከትለን የፍትህ ስርዓቱን በግል ስሜት የምንነዳው ከሆነ በእንቅርት ላይ ጆሮ ደግፍ እንደሚባለው ያልተጠናከረው ስርዓት ያልተጠናከረው ሀገር ወደማይወጣው ፈተና የሚያስገባና ሁሉንም በኪሳራ የሚያስጨርስ በመሆኑ የህግ ልዕልናን ጠንቅቆ ማወቅና ማክበር ማስከበር የእያንዳንዱ ዜጋ ግዴታ ሲሆን የሀገር መከላከያ ሰራዊት ደግሞ ድርብ ኃላፊነት ይኖረዋል። ህግ አልባና አመጽን የሚታገስ ስርዓት እንደ ሀገር መቆጠራችንን ከንቱ ስለሚያደርግ ሀገራዊ አንድነታችንን በህግ አግባብ ማስጠበቅ የዘውትር ተልኳችን ይሆናል። ዘመናዊነት የህግ የበላይነት ማክበር ነው። የህግ የበላይነት ያላከበሩ ህዝቦች በህግ የሚገዙ አምባገነኖችን ይፈጥራሉ እንጂ አሸናፊ መሆን አይችልም። እንደመር በይቅርታ አንድ ሀገርን ገንባ ስንል መረን እንውጣ፣ ህግ እናክብር፣ በየከተማው ሽፍታ ይበራከት ማለት አለመሆኑን በአንክሮ ማስገንዘብ እፈልጋለሁ። የይቅርታው ዓላማ ባለፍንበት መንገድ ያጣነውን ለማግኘት እንጂ የገነባነውን ሀገር ለማፍረስ ስላልሆነ እያንዳንዱ ዜጋ ይህ ከአብራኩ የወጣውንና በአነስተኛ ደሞዝ ህይወቱን እየገበረ የሀገር አንድነትን የሚያስጠብቀውን ኃይል የመውደድ፣ የማክበር፣ የሞራል ድጋፍ የመስጠት የእያንዳንዱ ዜጋ ግዴታ መሆኑን በዚሁ አጋጣሚ ለማብሰር እፈልጋለሁ። የኢፌዴሪ መንግስት፣ የሀገር መከላከያ ሚኒስቴር በአለባበስ በኑሮ ያለበትን ችግር ለመቅረፍ በዚህ ዓመት ሻል ያለ ውሳኔ ወስኖ በህይወታችሁ ላይ አንድ ስቴፕ ወደፊት የሚወስድ ማሻሻያ ማድረጉ ይታወቃል። ይህ በቀጣይነት የመከላከያ ሰራዊት መለየው የተለየ ዩኒፎርሙ ያማረ አረማመዱ የሚያስታውቅ በሰልፉ የሚፈራና ዲተር የሚያደርግ እንዲሆን መንግስት በስልጠናም በፋይናንስም የሚያደርገውን ድጋፍ አጠናክሮ የሚቀጥል መሆኑን በዚሁ አጋጣሚ ለማሳሰብ እወዳለሁ። የሀገር መከላከያ ሰራዊት መኮንኖች መከላከያ መተኪያ የሌለው ብሔራዊ ሀብት መሆኑን እንድትገነዘቡ እፈልጋለሁ። የፌዴራል ፍርድ ቤት በክልል ፍርድ ቤት፣ የፌዴራል ፖሊስ በክልል ፖሊስ፣ የፌዴራል ህግ አውጪ በክልል ህግ አውጪ፣ የፌዴራል አስፈጻሚ በክልል አስፈጻሚ ሊተካ የሚችል ቢሆንም የሀገር መከላከያን መተካት የሚችል ምንም አይነት ተቋም እቺ ታላቅና ድንቅ ሀገር ስለሌላት ብቸኛ መሆን ብቻ ሳይሆን በአደረጋችንም ልዩ መሆናችንን በየዕለቱ በማሳየት የዚችን ሀገር አንድነት፣ የባንዲራን ክብር ለህዝቦች ለጎረቤቶች ማሳየት የምንችል እንደ ትናንትናው ጀግኖች ሀገር ወዳዶች በትናንሽ ነገር ተጠልፈን የማንቀር ኩሩና አኩሪ ወታደሮች ለመፍጠርና ለመሆን የሚደረገውን ጉዞ በልበ ሙሉነት እንድትደግፉ በታላቅ ትህትና እጠይቃችኋለሁ። የሀገር መከላከያ በራሱ በፍትሃዊ አሰራር በግልጽ ፖሊሲና ዶክትሪን የቆመ በዚያም ስርዓት የሚመራ መሆን አለበት። አንድ የሀገር መከላከያ ሰራዊት መኮንን
ከአንድ ሰው የስልጣን ዘመን የተሻገረ አገልግሎት እንዲሰጥ ሆኖ የሚዘጋጅ ነው። በኢትዮጵያ ለረጅም ጊዜ ስልጣን ይዞ መቆየት ከእንግዲህ በኋላ የማይታሰብ መሆኑን በተደጋጋሚ የገለጽን ስለሆነ የሀገር መከላከያ ሰራዊት የፖለቲካ አመራር በመርጫ ሲቀያየር በመምረጥ ያለውን መብት ተጠቅሞ ፍላጎቱን ከመግለጽ ባሻገር የመጣውን የፖለቲካ አመራር ተቀብሎ ህግና ህገ መንግስቱን ማስከበር ግዴታው መሆኑን በድጋሚ ላሳስባችሁ ፈልጋለሁ። ስለሆነም የወታደራዊ አመራር ጥበብ መለኪያ የሆነው አንዱ ፕሮፌሽናል ተቋም መገንባት ነው። ዛሬ የተመረቃችሁ ላለፉት አመታት ሳይንስን ጥበብን ያጠናችሁ የተመራመራችሁ ወደ አህር ስትመለሱ ይህንን ዕውቀት ለብዙዎች በማካፈል ፕሮፌሽናል አርሚ ለመገንባት ከነገ ጀምሮ በታላቅ ትጋት ስራችሁ እንድትጀምሩ በዚሁ አጋጣሚ አደራ ለማለት ፈልጋለሁ። ከእያንዳንዱ የጦር መኮንን ኢትዮጵያ የምትጠብቀው በሀገር አንድነት የማይደራደር፣ በባንዲራ ክብር የማይደራደር፣ በመዝሙራችሁ ላይ ህዝቦች የሰጡን አደራ በደም አሻራ የታተመ መሆኑን ያን የማክበር ቃል ኪዳን የገባችሁትን በየለቱ የምትዘምሩትን መዝሙር ማክበርና ማስከበር ከእያንዳንዳችሁ ይጠበቃል። እናንተ ከህዝባችሁ የተሰጣችሁ አዳራ በወረቀት ፊርማ ሳይሆን በደም አሻራ መሆኑን መዝሙራችሁ ራሱ ስለሚገልጽ በደም አሻራ ታትሞ የተፈረመውን የህዝብ አዳራ በዚያው የኃላፊነት ስሜት መጠበቅና እንዳይሸራረፍ ማድረግ ከሁላችሁ የሚጠበቅ መሆኑን በድጋሚ ላሳስባችሁ ፈልጋለሁ። ይህ ተቋም ልዩ ባህሪዎች ያሉት ያንን ባህሪም ማስጠበቅ ለቀጣይ ጉዞ ወሳኝ በመሆኑ እነዚህ ባህሪያት አሁን በተማራችሁት ትምህርት ታግዘው በመከላከያ ውስጥ በቀጣይነት እንዲተገበሩ ከመስከረም ጀምሮ የመከላከያ ሰራዊት አዲስ የተጠናው ስትራክቸር ስራ ላይ የሚውል አዳዲስ ኃይል ጨምሮ የሀገሩን ሉዓላዊነት ማስከበር የሚችል እውነተኛ የአፍሪካ ኩራት፣ እውነተኛ የቀጠናው ኩራት እንዲሆን ስለሚገነባ በዚህ ግንባታ ውስጥ አንደኛ ህብረ ብሔራዊነት የፌዴራል ስርዓቱ ሕያው ማሳያ መሆኑን እናንተ የፌዴሬሽኑ ብቸኛ ተቋም በመሆናችሁ እናንተ ውስጥ በእያንዳንዱ አሃድ ኢትዮጵያን ማየት ያስፈልጋል። ያ ሲሆን ብቸኛ መሆናችሁ ብቻ ሳይሆን የኢትዮጵያም ማሳያ ማህተም መሆናችሁ ለሚያያችሁ ለሚሰማችሁ ሁሉ ማረጋገጫ ስለሚሆን በመከላከያ ግንባታ ውስጥ መዘንጋት የሌለበት አንዱ ቁልፍ ነገር ህብረ ብሔራዊነቱን የጠበቀ ተቋም ማድረግ ነው። ሁለተኛው የሀገር መከላከያ ሰራዊት ከፖለቲካ ወገንተኝነት ራሱን አርቆ ለመኖር የሚያስችል ፕሮፌሽናል ብቃት እንዲኖረው ማስቻል። የምትደግፉት ወይም የማትደግፉት፣ የምትወዱት ወይም የማትፈልጉት የለም ማለት ሳይሆን ወታደራዊ ሙያ ሊከበር የሚገባው ሙያችሁን ድንበር ተሻግሮ በፖለቲካል ባያዝ የሚፈጠር ችግር መከላከል የሚያስችል የየአንዳንዱ ሰው ውሳኔ እና አቋም በጽኑ ሲያዝ መሆኑን መገንዘብ በእጅጉ ያስፈልጋል። ሌሎች ከፖለቲካ ወገንተኝነት ነጻ መሆን ያለባቸው ተቋማት በሕገ መንግስቱ በግልጽ ተቀምጠዋል። ለምሳሌ ፍርድ ቤት ነጻ የመሆን መብት እንዳለውና ከፖለቲካ ወገንተኝነት የጸዳ መሆኑ ቢገለጽም የሀገር መከላከያ ሰራዊት ግን ያ መብት ብቻ ሳይሆን ጣልቃ ያለመግባት ግዴታ በሕገ መንግስቱ አንቀጽ 87(5) ላይ በግልጽ ተቀምጧል። ጣልቃ ለመግባት ህገ መንግስታዊ ግዴታውን ያላከበረ ጦር ህገ መንግስቱን ሊያስከብር አይችልምና መብትና ግዴታችን አውቀን በዚያው አግባብ እንድንሰራ ይህንንም በሰራዊት ውስጥ እንድናሰራጭ ማሳሰብ እፈልጋለሁ። ከእያንዳንዱ አመራር የምንጠብቀው አንድ ቅን አገልጋይነት፣ ለባንዲራ ለመለዮ ለገባው ቃል ኪዳን ታምኖ በቅንነት የሚያገለግል፣ ሁለት ለህገ መንግስቱና ለፖለቲካ አመራሩ ታማኝ የሆነ፣
ሶስት በራሱ የሚተማመን ራሱን የሚያስተምር ራሱን የሚያበቃ ባረማመዱ ባስተቃቀሩና ባደረጉ መተማመን የሚታይበት ለትውልድ ኩራት የሆነ መሪ። አራት ጉጉት ያለው ለውቀት ለፈጠራ ለአዳዲስ አስተራር ራሱን የሚያዘጋጅ ወታደራዊ ሳይንስ ከትልቁ ባህር በጭልፋ እንደቀመሳችሁት ብዙ ምርምር ብዙ ጥናት ብዙ ማንበብ የሚጠይቅ በመሆኑ ተመረን ተመረቀናል ሳይሆን በቀጣይነት ለመማር የሚያስችል በር ተከፍቶልናል በሚል ሳቤ በየቀኑ ራሳችሁን ማስተማርና በማወቅ ተቋም መገንባት እንዳለባችሁ እንደ አንድ ባህሪ እንዲያዝ። አምስተኛ አርያ መሆን እንድትችሉ። አርያ መሆን ማለት ቅድሚያ ለሰራዊት የሚሰጥ እንደ ናፖሊዮን በዘመናት መካከል ስሙ የማይዘነጋ ሲበላ ሲሰለፍ ፎሌን ሲቆጥርና ሲያስቆጥር በሰራዊት መካከል የሚገኝና ኮማንደር ካሉ እንደ ይከለ የሚያስብል አርያነት ከእያንዳንዳችሁ ይተበቃል። ስድስተኛ ጀግንነት ነው። መከላከያ እያንዳንዱ ወታደርና የጦር መኮንን ጀግና መሆን አለበት ሲባል ተኩሶ መግደል ብቻ ሳይሆን ስሜቱን የሚያሸንፍ ህገ መንግስቱን የሚያቅ ለዚያ የሚገዛ በዚያ የማይደራደር ቁርጠኛ መሆኑን በየለቱ የሚያረጋግጥ መሆንም ይተበቅበታል። የመጨረሻው ስርዓት ተኮር መሆን ነው። ሲስተም ኦሪየንትድ መሆን ያስፈልጋል። መከላከያን ከሌላው ስርዓት የሚለየው በኦርደር የሚታዘዝ መሆኑ ነው። ሲስተም የማያከብር ለሲስተም የማይገዛ ለግለሰቦች ሪፖርት የሚያደርግ መከላከያ ተቋሙን ብቻ ሳይሆን ቀደም እንዳልኩት ብቸኛ መሆኑን ዘንግቶ ሀገር የሚያፈርስ ስለሆነ ይህ እንዳይሆን በታላቅ ጥንቃቄ ሲስተም የገንባትና ለትውልድ የማሸጋገር ኃላፊነታችሁን በታላቅ ብቃት እንድትወጡ ማሳሰብ እፈልጋለሁ። ከዘመናዊ ወታደራዊ አመራር መንግስት የሚጠብቀው ሉዓላዊነትን በመጠበቅና ከፖለቲካው ግንና ነጻ በሆነ መንገድ የኢትዮጵያን አንድነት የኢትዮጵያን ባንዲራ የኢትዮጵያን ሉዓላዊነት ለማንም አሳልፎ የማይሰጥ በዚህ ጉዳይ የሚመጣ ማንኛውንም አደጋ ለመከላከል ራሱን ለመከፈል የተዘጋጀ ወታደር እንዲሆን ከእያንዳንዳችሁ ይተበቃል። ይህን የመፍጠር ይህን የማደራጀት ይህን የመስራት የጦር መኮንኖች ኃላፊነት በመሆኑ በየዕለት ስራችሁ የሀገር ክብርና የባንዲራ ክብር በማስተማር ወታደሩ ኢትዮጵያን የመጠበቅና የማስቀጠል ግዴታ እንዳለበት የማስተማር ታላቅ ሀገራዊ አደራ እንዳለባችሁ ላሳስባችሁ ፈልጋለሁ። በመጨረሻም መከላከያ ውስጥ ጠንከር ያለ ሪፎርም ተጀምሯል። የሪፎርሙ ዋና ዓላማ ስትራክቸር መቀየር ብቻ ሳይሆን እያንዳንዱ አርሚ ፕሮፌሽናል ብቃቱ አድጎ ህገ መንግስቱን አውቆ የዚህን ሀገር ሰላም ማረጋጋት እንዲችል በሁሉም አውድ በእውቀት ማቀድ በእውቀት ማሰላሰል በእውቀት ማድረግና ማሸነፍ የሚችል አርሚ እንዲሆን ሰፊ ስራ የተጀመረ ሲሆን ለዛሬው በወርቅ የተመረቃችሁ 5 የወርቅ ተመራቂዎችና 2 ሴት መኮንኖች በሚቀጥለው ሳምንት ለጉብኝት ወደ ውጭ ሀገር የምትላኩ መሆኑን በዚህ አጋጣሚ ልገልጽላችሁ ፈልጋለሁ። መከላከያን እናሰለጥላለን፣ መከላከያን ኑሮውን እናሻሽላለን፣ መከላከያን በቅርበት እንመራለን፣ መከላከያም ቅርብ መሆኑንና አለኝታ መሆኑን በየቀኑ በማረጋገጥ ለዚህ ፖዚቲቭ አክሽን ምላሽ እንዲሰጥ በዚህ አጋጣሚ ላሳስባችሁ ፈልጋለሁ። የመጨረሻ ጀነራል ሳረ መኮንን የጠቅላይ ታማጆር ሹም ሆነው ከተሾሙበት ጊዜ ጀምሮ ተቋሙን በአዲስ መልክ ለማደራጀት ከመያደርጉት ጥረት በተጨማሪ በመስራቁ የሀገራችን ክፍል በኢትዮጵያ አንድነት በኢትዮጵያ ህልውና አጋጥሞ የነበረውን ችግር በህግና ህግ ብቻ አንድም ሰው ሳይጎዳ መከላከያ በሞያዊ ብቃት ሀገር መታደግ እንዲችል በአጭር ጊዜ የማይጠበቅ አመራር በመስጠት ከማዕከልም የተላኩ ጀነራሎች በዚያ አውድ በቀጥታ በመገኘት በየለቱ ክልሉን የማደራጀት ህዝቡን የማረጋጋት ሰላም የማምጣት ሀገራዊ አደራቸውን እንዲወጡ በማድረግ በምዕራብ የሀገራችን ክፍል ጋምቤላን ጨምሮ
ሊያጋጥሙ የሚችሉ ወጣ ወጣ ያሉ ሙከራዎችን ቀድሞ በመረዳት ችግሩ እንዳያጋጥም ለመክታት ባደረጉት አስተዋጽኦ የመከላከያን ስትራክቸር አደረጃጀት ባጭር ጊዜ አስጠንቶ ለመንግስት ማቅረብ በመቻላቸው እንዲሁም የመከላከያን ሰራዊት የኑሮ ደረጃ ለማሻሻል በተደረገ ሰፊ ክርክር የማሻሻያውን ርምጃ በተሾሙ ማግስት ማጽደቅ በመቻላቸው የፌዴራል መንግስት ልዩ ምስጋና ሊያቀርብላቸው ይፈልጋል። በጀነራል ሳረ መኮንን ያየነውን የመከላከያን አንድነት እና የለውጥ ኃይል መሆኑን ማስቀጠል ፍላጎት በሁሉም ጀነራል መኮንኖች እንዲደገም በጥረታ የተገለሉ ጀነራሎች ለወታደር ጥረታ ስለማይሰራ በየትኛውም ጊዜ ችግር ካጋጠመን እናት ሀገር ጥሪል ተቀብላችሁ ስለምትችል በየለቱ ከመከላከያ ቀርባችሁ ሁኔታ ያያያችሁ በመምከር በማገዝ በመደገፍ ወገንታዊነታችን ማረጋገጥ እንድትችሉ እንዳትበተኑ አንድ ሆናችሁ አንድ ኢትዮጵያን እንድታጠናክሩ አደራ ማለት ፈልጋለሁ። አመሰግናለሁ። እንኳን ደስ አላችሁ።